ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወድናንተ የሚቀርበው ሳምንታዊው ሰፊው ምህዳር አሁን ጀመረ። እንደሚታወቀው በሰፊው ምህዳር የተለያዩ ሐሳቦች ይነሳሉ፣ ከተለያየ መልከታ አንጻር ይስተናገዳሉ። በዛሬው የሰፊው ምህዳር መሰናዱ ደግሞ እንደ ዋነኛ ርዕሰ ጉዳይ ይዤ የቀረብኩት ኢትዮጵያን በተመለከተ ሰሞነኛ ጉዳይ በሀገሪቱ ላይ እየተከሰቱ ያሉ ወቅታዊ ነገሮችን እያነሳን የምንነጋገር ይሆናል። በዚህ ርዕሰ ጉዳይ ደግሞ እንግዲህ እንግዶችን ጋብዣለሁ። እንግዶቼን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንመለስ ይሆናል። አጠገቤ የምትመለከቷቸው ዶክተር አረጋይ በርሄ ይባላሉ። ከቲዴት ነው የመጡት። በመሐከል ላይ የምትመለከቷቸው ፕሮፌሰር ጽኤል ጋቢሳ ናቸው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ አበበ አካሉ ናቸው። ከኢዜማ ነው የመጡት። እኔም ዘላለም ድረጀ ውይይቱን እየመራው አብራችሁ ቆይታ የማደርግ ነው የሚሆነው። እስከ ውይይታችን ፍጻሜ አብራችሁን እንድትሆኑ ከወዲሁ ጋብዛለሁ። እሺ እንግዶቼ እጅግ በጣም አመሰግናለሁ ጥሪና ክብራችሁ ስለመጣችሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን። እንግዲህ ወደ መጀመሪያው የመወያያ ርዕሰ ጉዳያችን ስንሄድ አንድ ሐሳብ ቢነሳ መልካም ነው ብያስብ ያለው ምንድነው? ሀገራዊ እንዲሁም ሃይማኖታዊ በዓላቶች ላይ ያሉ ምልክቶቻችን፣ ሀገራዊ ሃይማኖታዊ በዓሎች እና ምልክቶቻቸው ምን አይነት ምልክቶች ይዘን መውጣት ይኖርብናል የሚል ሐሳብ ሰሞነኛ ጉዳይ እንደሆነ ይታወቃል። ለምሳሌ የተለያዩ በዓላቶች በሚኖሩበት ጊዜ አንድ ሀገራዊ ሰንደቅ ዓላማ የተለያየ አርማ ሰዎች ይዘው ይወጣሉ። የተግባባንበት ሊሆን የሚገባው ምንድነው? በተለይ የበቀደሙ የመስቀል በዓልን አስመልክቶ የነበረው ጉዳይ ከፊት ለፊታችንም ይረጫ አለ። ሌላ በዓላቶችም ስለሚኖሩ ግጭት በማይኖርበት መንገድ በዓሉን ሰላማዊ በሆነ መንገድ ለማክበር ምን አይነት ነገር ነው መሆን ያለበት የሚለውን እስቲ እናንሳ ዶክተር። መሰግናለሁ። እንግዲህ የተለያዩ ባንዲራዎች ማንም ሰው አንግቦ የመውጣት መብቱ ነው። ነገር ግን ከባንዲራው በስተጀርባ ያለው መልእክት ምንድን ነው የሚለው መታየት አለበት። አንደኛ ነገር በሀገር ደረጃ ባንዲራ አለን፣ ሀገራዊ ባንዲራ ከታሪክ ጋር የተያያዘ ካለፈው ታሪካችን ጋር የተያያዘ የረጅም ጊዜ ባንዲራ ህዝቡ የሚያውቀው የተለያዩ ሃይማኖቶች የሚያውቁት ባንዲራ አረንጓዴ፣ ቢጫ፣ ቀይ አለን። ይሄ ባንዲራ በሂደት የተለያዩ አገዛዞች የተለያየ ምልክት እየጨመሩ እሳቸውን ይወክለናል የሚሉት ይጨምሩ ነበር። ያ እንኳን ህዝቡን ያሳተፈ ነገር አልነበረም። ያ ባንዲራ ግን ያ አረንጓዴ፣ ቢጫ፣ ቀይ ባንዲራ ግን ሀገርን የሚወክል በሁሉም ዘንድ ተቀባይነት የነበረው አሁንም ያለው ባንዲራ ነው። ስለዚህ ስለ ሀገር በምናወራበት በምንንቀሳቀስበት ጊዜ ይሄ ባንዲራ ቀድሞ መታየት አለበት፣ ቀድሞ መምጣት አለበት፣ በሀገር ጉዳይ ሲሆን ማለት ነው። የተለያዩ ማህበረሰብ ደግሞ የተለያየ ዓላማ ይዘው ሊነሱ ይችላሉ። ዓላማቸው በጎ ሊሆን ይችላል፣ አንዳንዴም መጥፎ ሊሆንም ይችላል። በዚህ ላይ አርማው ከአርማው በስተጀርባ ያለው በጎ ነገር ነው ወይ መጥፎ ነገር ነው ወይ ተብሎ መታየት ያለበት ይመስለኛል። እዚህ ላይ እንግዲህ ህብረተሰብን የሚከፋፍል አንዱን ህብረተሰብ በሌላው ህብረተሰብ ላይ ጫና ሊፈጥር የቅስቀሳ ነገር ሆኖ የሚቀርብ ከሆነ ወይም ሌላውን ለማንቋሸሽ ራስን ብድግ ለማድረግ የሚጠቀሙበት ከሆነ ተቀባይነት አይኖረውም። ስለዚህ የኔ የባንዲራ አመለካከት ይሄ ይመስላል በጥቅሉ።
እሺ አመሰግናለሁ ፕሮፌሰር ስኪል የተነሳው ሐሳብ ላይ ሀገራዊ እና ሃይማኖታዊ ሲባል እንግዲህ ሀገራዊ የሆነ ሃይማኖት ያለ አይመስለኝም እግዚአብሔር በዓል ሀገራዊ በዓል ለማለት ነው ለምሳሌ አሁን እንደ ግንቦት አይነት በዓላቶች በሚኖሩበት ጊዜ ምን አይነት ሰንደቅ ዓላማ መውጣት አለበት በዓለም ሃይማኖታዊም ሲኖር ለማለት ይያል አዎ ሁለቱም ያው የተያያዙ ነገሮች ናቸው ተከፍለው መከፈል ያለባቸው ነገሮች ሀገራዊ ወይ መንግስታዊ ለማለት ይችላል ወይም ሃይማኖታዊ ወይም መለያየት ያለባቸው ነገሮች አሉ ሃይማኖታዊ በሆኑ በዓላት ላይ መንግስትን የሚያንጸባርቁ ነገሮች መገኘት አለባቸው ወይ መንግስት ጉዳይ ላይ ደግሞ የመንግስት ጉዳይ አሁን ግንቦት 7 እንዳልከው ከመንግስት ከፖለቲካ ጋር የሚገናኝ ነው እዛ ላይ ሃይማኖትን የሚያንጸባርቁ ነገሮች መገኘት ይችላል ወይ የሚል ነው ጥያቄው በእንደዚህ መሐከል ያንዳንዱ ሰው በራሱ ይዞ የሚወጣው ምልክት አሁን ባንዲራ ብቻ አይደለም ምልክቶችም አሉ ይዘህ የምትወጣው ምልክት ነው ዋናው ነገር እነዚህ ነገሮች መልክ መከፈል አለባቸው መትለያየት አለባቸው የሚል ህገ መንግስታዊ ክፍል አለ ያንዳንዱ ሰው ይዞ የሚወጣው ምልክት መከልከል መብትን መጋፋት ሊሆን ይችላል ምክንያቱም ያንዳንዱ ሰው በዚህ ሀገር ውስጥ በተለይ አሁን ደግሞ ለውጥ ከመጣ በኋላ ራሱን ለመግለጥ ራሱን አስተብለ መንገድ መብት አለው ያንዳንዱ ሰው ለራሱ ደግሞ የሚያስቀምጠው ድንበር አለ ይሄንን ይጃለድም ይሄንን ይጃለድ የሚልበት ስለዚህ ውሳኔው የሚደረገው ዋናው አስቸጋሪው ነገር ምንድነው የሰውን ያንዳንዱን ግለሰብ መብት ሳትጋፋ ራሱን የመግለጥ መብቱን ሳትጋፋ ነገር ግን ሃይማኖትንና ሌሎችን ነገሮች ሳትደባልቅ በምን አይነት ሁኔታ ነው እነዚህ መያያዝ የሚችለው የሚል ክርክር ወይም ምክክር ቢደረግ ነው የሚሻለው እንጂ የኢትዮጵያ ባንዲራ ይሄን ይመስላልና እሱን የትም ቦታ ይዘህ መሄድ ትችላለህ ሌላ ነገር ግን ይዘህ መምጣት አትችልም የሚለው ነገር እነዚህን ውዝግቦች ሊፈጥር ይችላል ምክንያቱም የግለሰብ መብት ትገፋለህ ወይ ራስን የመግለጥ መብትን ትገፋለህ ወይ ስለዚህ እንደኔ አስተሳሰብ እንደዚህ አይነቱ ክርክር አይጠቅምም የኢትዮጵያ ባንዲራ የሚለው ራሱ አሁን ዶክተር አረጋዊ የተናገረው አረንጓዴ ቢጫ ቀይ ነው የተባለው የተለያየ አስተሳሰብ አለ በዛ ላይም ራሱ ዋናው ነገር የቀይ ቀለሙ አይደለም ቀለሙ ልዩነት ያለ አይመስለኝም ምክንያቱም ሌሎችም የፖለቲካ ድርጅቶች ያንኑ የመሰለ ቀለም አላቸው አረንጓዴ ቢጫ ቀይ አደራረጉ ነው እንጂ እንዴት አርገ አረንጓዴ ቢጫ ቀይ ነው ቀይ ቢጫ አረንጓዴ ነው ቢጫ አረንጓዴ ቀይ ነው ቀለሞቹ አሉ ባንዲራ ቀለም ነው ክርክሩ ያለው በመሐከሉ ላይ ያለው የአርማ ጉዳይ ላይ ነው በዚህ ሀገር የትኛውን ይዘህ ትመጣለህ የትኛው ነው ኢትዮጵያ የሚለው ነገር ነው አሁን ባለፈው ጊዜ በደመራ ላይ የተደረገው ካህናቱ ራሳቸው የኢትዮጵያን ባንዲራ ከመቼውም ጊዜ በተለየ መንገድ ነው ያዙት መያዝ ይችላሉ የኢትዮጵያ ሀገረ መንግስቱ ባንዲራ ነው ነገር ግን ክርክሩን ያነሳል ልክ እንደ ድሮው ይሄ የሃይማኖት በዓል ነው የመስቀል በዓል የሃይማኖት በዓል ነው የደመራ በዓል ነው የቤተ ክርስቲያን ምልክቶች አሉ እነዚህ ነገሮች ያንዳንዱ ሰው ቢተወውና ቢወስን አለመግፋትም ሰው መፍትህን እንዳትገፋም ነገር ግን ራሱ በቤተ ክርስቲያኑ በአብያተ ክርስቲያናቱ ተወስኖ ቄሶቹ ካህናቱ ሌሎችም የሚይዙት አልባሳትና የሚይዙት ምልክቶች ከፖለቲካ ጋራ በሚነካኩበት ጊዜ እሱ ነው እንግዲህ ችግሩን የሚፈጥረው እንደኔ ያስተሳሰብ ያንዳንዱ ሰው ይወስን በዚህ ጉዳይ ላይ ያንዳንዱ ሰው በራሱ ትምህርትና በራሱ ምክር ይወስን ነገር ግን የመንግስትን የሀገርን ጉዳይ የመንግስትን ወይም የፖለቲካ ነገር የሚያንጸባርቁ ነገሮች ያንዳንዱ ዜጋ ወስኖ ቢተው እና ቢወስን መተው ብቻ ሳይሆን ይዞ ለማምጣትም ያንዳንዱ ቢወስን የተሻለ ነገር ሆኖ ነው የሚታየኝ እኔ አመሰግናለሁ አቶ አባ አመሰግናለሁ እኔ ህገ መንግስቱ አንቀጽ 3 ላይ ያለውን ሐሳብ አንስተን ከዛ መንደርደሪያ በነሳ ደስ ይለኛል የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ ከመሃል ቢጫ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ይኖረዋል ሶስቱም ቀለማት እኩል ሆነው አግድም ይሰመራሉ አንቀጽ 1 ላይ ሁለት ላይ ደግሞ ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔር ብሔረሰቦች ህዝቦችና ሃይማኖቶችን በእኩልነትና በማንነት ለመኖር ያላቸውን ተስፋ የሚያንጸባርቅ ይሆናል ነው የሚለው አርማው ይወሰናል ነው የሚለው ከመጀመሪያው አንቀጽ ላይ አረንጓዴ ቢጫ ቀይ ይሆናል ነው ይሄን ህገ መንግስት በርካታ ችግሮች አሉበት ከነ ችግሮቹም ቢሆን በዚህ ህገ መንግስት የተገዛ ነው ያለነው የታደረ ነው ያለነው በርካታ ጥያቄዎች እነሳሉ መሻሻል አለበት የሚሉ በርካታ አንተኖች ባለፉት 2 3 10 አመታት ነበሩ ይሄ እንዳለ ሆኖ እዚህ ህገ መንግስት ላይ ግን እቺ ሀገር የምትወከልባት አረንጓዴ ቢጫ ቀይ ባንዲራ ይኖራታል ይሄን ቀለም ድርድር ያዘ
ይሄ ደግሞ የራሱ ሂስቶሪካል ባክግራውንድ አለው። አፍሪካውያን በቀኝ በተያዙበት ዘመን ላይ ኢትዮጵያ ነጻነቷን አስከብራ በጀግነት የኖረች አገር ስለነበረች ይሄንን አረንጓዴ ቢጫ ቀይ የሷን አንድነት የሚገልጽ ባንዲራ አፍሪካውያንም ቀለማቱን ወስደው ወደ 13 የሚጠጉ የአፍሪካ ሀገሮችም ዛሬ ይጠቀሙበታል። ይሄን ከነጻነት ማግስት የዚህ ባንዲራ ታሪካዊ አመጣጥ ምናልባት ከያደግ ዘመን ወይም ከደርግ ዘመን ወይም ከኃይለ ሥላሴ ምናም በጣም የረጅም ጊዜ ታሪክ ያለው ነው። የራሱም የሆነ ሂስቶሪካል ባክግራውንድ አለው። ይሄን ግምት ውስጥ አስገብተን እዚህ ጋር ባለው ህገ መንግስቱ ላይ በተቀመጠው መሰረት ይሄንን ይዘን እንጠቀማለን። ቀደም ዶክተር አረጋዊ እንዳሉት የመጡ መንግስታት ሁሉ የየራሳቸውን ሎጎ ባንዲራው ላይ የማስቀመጥ አዚም ነው ያለባቸው። ይሄ አዚም ነው። አንድ ቀን ሀገራችን እንደ ሌሎች ሀገሮች ባንዲራችን ላይ የምናስቀምጠው አርማ፣ ብሔራዊ መዝሙራችን አንድ አይነት ሆኖ መንግስታት ሲቀያየሩ የማይቀያየር ሆኖ ማግኘት ነበረብን። ለዚህ አልታደለንም። የመጣ ሁሉ ይሄ ልክ አይደለም ብሎ አፍርሶ ከዜሮ ነው የሚጀምረው። ይሄ ስለሆነ ነው አሁንም እንግዲህ በኃይለ ሥላሴ ጊዜ አንበሳው ከነ ጎፈሩ ነበረበት። እሱም ከቤተ መንግስት ውጪ ብዙ እንትን አይልም። ደርግ ላይም ስንመጣ የሂድሪ አርማ ነበረበት። እሱም ከሚኒስትሮች መስሪያ ቤት ውጪ ባለው ሰው አይገረድም። አሁንም ኮከቦቹ ባሉበት ሁኔታ እሱ ያለበትን ባንዲራ ያስክ አልያስክ የሚለውን ትርክ ነው አሁን ትልቅ እሰጥ ገባ እየፈጠረ ያለው። ቅድም ግን ያነሳናቸው ነገሮች አሉ። ሃይማኖታዊ በዓላት የራሳቸው የግለሰቦቹ ውሳኔ ነው። አንድ ሃይማኖታዊ በዓል ላይ የአሜሪካን ባንዲራ ይዞ መውጣት ይፈልግ አንድ ሰው ማን ነው የሚከለክለው? የመብቱ ነው። ይሄ የኔ እንትን ነው ካለ፣ እኔ በዚህ ነው የማከብረው ሃይማኖታዊ በዓሌን ካለ፣ ይሄ የአንድ ሰው ራይት ነው። ይሄን ማክበር አለብን። ከዚህ በዘለለ ግን በመንግስታዊ እንትን ላይ የሃይማኖት አርማዎችም መካተት የለባቸውም። የድርጅት አርማዎችም የፓርቲ ሎጎዎችም ጭምር መካተት የለባቸውም። የተምታታብን ነገር አለ። ባንዲራና ሎጎ ላይ በጣም በርካታ ችግር አለብን። ሰንደቅ ዓላማ የአንድ አገር መገለጫ ነው። አገር የምትወከለውን በሰንደቅ ዓላማ ነው። ሎጎዎቹ ግን የተለያዩ ድርጊቶችን የተለያዩ እንትኖችን ሊወክል ይችላል። ስለዚህ ይሄን ግምት ውስጥ አስገብተን ሃይማኖታዊ በዓል ላይ እንደ እምነቱ ሀሳብ ወይም እንደ አማኙ ፍላጎት ይዞ የሚወጣውን ነገር መቀበል ነው። በቀደም መስቀል ላይ ያየናቸውን ችግሮች እነኚህ ናቸው። ኢቭን ኢፍ እዚህ እጅ ላይ የምትደረግ እንኳን አረንጓዴ ቢጫ ቀይ ፖሊስ እየፈተሸ ሁሉም ሲፈታ እናይ ነበር። ስፔሻሊ ጣፎ ነበር ያከበርኩት አጋጣሚ የወጣሁትና ከአውልቀው ሁሉ ሲጥሉት አይቻሉና ገርሞኛል በጣም። ለምን የሰዎች ፍላጎት ነው? በሃይማኖታዊ በዓል ላይ መንግስት እኔ የወሰንኩትን ባንዲራ ብቻ ነው ይዘ መውጣት ያለብህ ብሎ መወሰን የለበትም። ይሄን ማክበር አለበት። በመንግስታዊ በዓላት ላይ ደግሞ የሃይማኖት ምልክቶች ወጥተው መታየት የለባቸውም። የድርጅቶችን ፖለቲካ ድርጅቶችም ሆነ የሌሎች ድርጅቶችም እንደዚሁ ወጥተው መታየት የለባቸውም። ስለዚህ ሁሉም ሰው እነኚህን ነገሮች እንዴት መከልከል እንደሚገባው ማወቅ መቻል አለበት። ባህላዊ በሆኑ በዓላትም ላይ ካልቸሩን እኮ ነው የምንገልጸው። እኛ ሀገር ላይ ችግሩ ምንድን ነው? ባህላዊም በዓል ይምጣ ሃይማኖታዊም በዓል ይምጣ ከፖለቲካ ጋር ነው የምናያይዘው። ፖለቲከኞቹም ከዛች ነገር ጋር አያይዘው የራሳቸውን ተልእኮ ማስፈጸም ይፈልጋሉ። ይሄ ተገቢ አይደለም። የሃይማኖቱን ስርዓት ከፖለቲካው ነፃ ማድረግ አስፈላጊ ነው። ባህሉንም ቢሆን ለምን ከፖለቲካው ጋር እናጣብቀዋለን? ለዘመናት የተሻገረ የመጣውን ባህል የማህበረሰቡን እሴት ባለበት የባህል መንገድ ጠብቀ ነው ብኔ ጥሩ ነው። ባንበርዘው በየዘመኑ በተነሳ ፖለቲካ ባንበርዘው ጥሩ ነው። ስለዚህ ይህም ባደረግነው ቁጥር ደግሞ እንትን እያልነው እንመጣና ቁሳዊነቱን እናሳጠዋለን እና ማህበረሰብ ውስጥም ያለውን ልማድ ነው የምናበላሸው ፖለቲካውም ሰርጎ ስለሚገባበት። ስለዚህ እነኚህ የግለሰቦችን ፍላጎት ማሟላት ተገቢ የሚሆነው ኮከብ የሌለውን ባንዲራ ይዞ ሃይማኖታዊ ስርዓት ላይ ተገኘ ተብሎ ይሄን ያክል ወከባ መፍጠር ሌላ አይነት ችግር ነው እንድንፈጥር የሚያስገድደና ይሄ የህዝብን ፍላጎት መጋፋት ተገቢ አይደለም የሚል ነው። እሺ፣ አመሰግናለሁ አቶ አበበ። እስቲ ወደ ሌላኛው ሀሳብ እስቲ እንሂድ። ይሄኛውን ሀሳብ እንደ ማጠቃለያ በኋላ ላይ ስናነሳው በተለያዩ ሃይማኖት በዓላቶች ላይ እንዲሁም ሀገራዊ በዓላቶች ላይ እንዴት መሆን ይጠበቅበታል? መንግስትስ ህግን ከማስከበርም አንጻር ምን አይነት እርምጃዎች መውሰድ አለባቸው? ማለት ሁለት አይነት እንዳይሆን ተመሳሳይ ወጥ የሆነ አሰራር እንዲኖር፣ አንዱ ተፈቅዶለት አንዱ እንዳይከለከል፣ አንዱ ተከልክሎ እንዳይፈቀድለት አንዱ ምን መደረግ አለበት የሚለውን በኋላ ላይ እንደ መፍትሄ እናነሳዋለን። ሌላኛው እንግዲህ በባለፈው ሳምንት አንድ አዲስም ባይሆን ተጠናክሮ የመጣ አንድ ሀሳብ አለ። ኢህአዲግ ውህድ ፓርቲ ስለመሆኑ ማለት ነው። እና ይሄኛውንም የሰማነው በባለፈው ሳምንት ላይ ነው። እና ይሄ ውህድ ፓርቲነት እንዴት አያችሁት? እናንተ እንዴት ገመገማችሁት? የኢህአዲግን አንድ ውህድ ፓርቲ ለመሆኑ የማሰብ ይጠቅማል አይጠቅምም? ከዚህ አንጻር እንጀምር እስቲ።
ወይ ውድ ፓርቲ መሆን በጠቃላይ ሲታይ ጠቃሚ ነው። ውሃድ ጥንካሬ ነው፣ ጉልበት ነው፣ የበለጠ ስራ እንድትሰራ የሚያስችል አካሄድ ነው። ስለዚህ መዋሃዳቸው ተገቢ ነው። ይሄ የኢህአደግ የውህደት ጉዞ ግን ረጅም ታሪክ ያለው ይመስለኛል። ብዙ ጊዜ እንዋሃዳለን ሲሉ ነበሩ። ባለፉት 10 ዓመታት ጀምሮ እየተዋሃድ ነው ብሎ ሲያወሩ እንደነበረ እንሰማለን። እና እኛም እንገምተው ከአንድ ዓመት ወይም ከሁለት ዓመት ወይም ከሶስት ዓመት በኋላ ተዋህደው እናያቸዋለን የሚል ነው። ግን ወሬው ለአስር ዓመት ያክል ሲናፈስ የነበረ ነገር ነው። እና ግን ሲዋህዱ አላየናቸውም፣ ተዋህደው ወጥተው አላየናቸውም። የሚገርም ነገር ነው። ለምን እንደሱ እንደሆነ ይህን ያክል ጊዜ መፍጀቱም እኔ በራሴ ይገርመኛል። አሁን ደግሞ ለውጥ መጣ። ያው መራሹ ህወሓት ወዶም ይሁን ሳይወድ መቀሌ ሄዶ መሽገዋል። ከሌሎቹ ፓርቲዎች ጋር ያለው ግንኙነትም ሸካራ እንደሆነ ቢያንስ ሸካራ እንደሆነ እናውቃለን። እንዳውም ህገ መንግስቱ ከመጣስ እናድነዋለን፣ ፌዴራላዊ ስርዓቱ እየተናደ ነው እናድነዋለን የሚል መፈክር ይዘው ጉባኤ ሲያረጉም የሚፈልጓቸው ፓርቲዎች ሰብስበው የሚቀርቧቸው ማለት ይቻላል የሚቀርቧቸው ፓርቲዎች ሰብስበው ይህን ሲያረጉ ነበረ። ይሄ በሌሎች ድርጅቶቹ አይታይም። በሌሎቹ ሶስት ድርጅቶች ሲደረግ አይታይም፣ አንሰማውም። ስለዚህ እዚህ ላይ ትልቅ ሰፊ ክፍተት አለ ማለት ነው። ይሄ ትልቅ ሰፊ ክፍተት እያለ እንዋሃዳለን ማለት ያንን አውጥቶ ከሆነ ሊሆን ይችላል፣ ያ ሌላ አቅጣጫ ይዞ ያለ። ኢንፋክት ባጭር ለማስቀመጥ ለውጥ የሚፈልግ ሶስት ድርጅት አለ ኢህአደግ፣ ለውጥ የማይፈልግ ወደ ድሮ ለመመለስ ህገ መንግስቱ ወደ ድሮ ልንመልሰው ነው እየተናደ ነው፣ ፌዴራል ሰዋራቱ እየተናደ ነው፣ ወደ ኋላ እንመልሰው፣ ወደ ነበረበት እንመልሰው የሚል የህወሓት ቡድን ደግሞ አለ። ስለዚህ በእነዚህ መካከል አንድ ውህድ ፓርቲ ይፈጠራል ማለት ዘበት ነው። በምንም መለኪያ ብታየው የማይሆን ነገር ነው። ስለዚህ ምናልባት ሶስቱ ድርጅቶች ሊዋሃዱ ይችሉ ይሆናል ብዬ ገምታለሁ። ህወሓት ግን ነጥሮ ይወጣል የሚል አመለካከት ነው ያለኝ። ተመልካቾቻችን፣ ሰፊው ምህዳር እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው። ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። ፕሮፌሰር ስኬል፣ ያሁኑ ጥያቄን የተወሰነ ለማዳበር ያህል ውህደት የተባለውን ሀሳብ እንዴት ተመለከቱት? ሁለተኛ ነገር ደግሞ ኢህአዴግ ውስጥ መከፋፈልን ይፈጥራል የሚል አንድ ስጋት አለ እና ከእሱ አንጻር እርስዎ እንዴት ተመልክተውታል? በእኔ አስተሳሰብ የፖለቲካ ፓርቲ የግል ድርጅት ነው። ፖለቲካ ፓርቲ ተደራጅቶ አገር ለማስተዳደር የፖለቲካ ሀሳቡን ለማራመድ የሚዘጋጅ የግል ድርጅት ነው እንጂ የህዝብ ድርጅት አይደለም፣ የመንግስትም ድርጅት አይደለም። ስለዚህ የፈለጉትን ማድረግ ይችላሉ። ከፈለጉ መዋሃድ፣ ካልፈለጉ ብቻቸው መሆን ይችላሉ። ነገር ግን አሁን ያለው ኢህአዴግ ሀገርን የሚያስተዳድር ስለሆነ ምናልባት እዛ ላይ አስተያየት መስጠት ይቻል እንደሆን ከተባለ አስተያየት መስጠት ይቻላል። ከተዋሃደ ተዋህዶ ህብረ ብሔራዊ የፖለቲካ ፓርቲ ነው የሚሆነው። የኦሮሞ፣ የአማራ፣ የትግራይ እና የደቡብ የሚለው ቀርቶ አንድ ወጥ ፓርቲ ነው የሚሆነው። ፓርቲ የሚመሰረተው የፖለቲካ ሀሳብን ወደፊት ለማራመድ ነው። የፖለቲካ ሀሳብ ፕሮግራም አለው። የፖለቲካ ዲስፕሊን ደግሞ የፓርቲ ዲስፕሊን አለው። በዛ አይነት ነው የሚሄደው ማለት ነው። አሁን ያለው ተጨባጭ ሁኔታ ከታየ እንግዲህ የሚያዋህደው ፕሮግራሙን መቀየር አለበት ማለት ነው። ፕሮግራሙን ቀይሮ ነው የሚዋሃደው። ፕሮግራሙም ከተቀየረ በኋላ አሁን እንደሚነገረው ያው እንዳልኩ የግል ጉዳያቸው ቢሆንም መደመር የሚባል አዲስ ፍልስፍና
እሱ መሰረቱ ሆኖ ነው በዛ ላይ የሚዋሃዱት የመደመር ፍልስፍና በዛ መሰረት ደግሞ ሜቢ የሚቀረጽ ወደፊት የሚቀረጽ የፖለቲካ ፓርቲ እና የፓርቲ ዲሲፕሊን ኖሯቸው የፓርቲ ማዋቅርን በዛ መሰረት ያደረጃሉ ማለት ነው። እንደዛ ነው የሚገባኝ። አሁን ካለንበት ሁኔታ ግን መዋሃድ ይችላል ወይ ካልክ መጀመሪያ አራት ድርጅቶች አሉ። እነዚህ አራት ድርጅቶች በአሁን ሰዓት ነው እስከማየው ድረስ አራቱም ድርጅቶች በተለያየ አቅጣጫ እየተጎተቱ ነው ያሉት። ዶክተር እንደሚለው አንዱ ብቻ አይመስለኝም አራቱም በተለያየ አቅጣጫ እየጎተቱ ነው ያሉት። መለያየት በመሐከላቸው አለ። መለያየት በኤዲፒ እና በኦዲፒ መሐከልም አለ። በኤዲፒ እና በቲፒኤልኤፍ መሐከልም አለ። መሳሳብ ወደ የቦታቸው እየተሳሳቡ ነው ያሉት። አሁን ያለው ስበት ወደ መሃል እንዲመጡና እንዲዋሃዱ ሳይሆን ለኛም ይታየው ከውጭ ለምናየው እንደ አራቱም ፓርቲዎች የሚታየው ነገር ወደ ውጭ የሚስብ እንጂ ወደ ውስጥ የሚያዋህድ ኃይል አይደለም እየታየ ያለው አሁን በአሁን ሰዓት። ምናልባት ይሄ የመደመር ፍልስፍና መሰረቱ ሆነ ወደ ውስጥ ይመለሳቸው ይሆናል በሚለው ላይ ውይይት ጀምረዋል። ውይይቱ ግን በአግባቡ እየሄደ እንዳልሆነ ነው የምንሰማው። እየተስማሙበት አይደለም የምንሰማው። ሰሞኑን በአዳማ ላይ ኦዲፒ ሲወያዩ እንደነበረ እናጋለን እንዳልተስማሙ ነው የምንሰማው በዛ ጉዳይ ላይ ራሱ በተለያየ ምክንያት። ሁለተኛ ደረጃ በእያንዳንዱ ፓርቲ ውስጥ እንኳን አንድ ላይ መምጣት የለም። በእያንዳንዱ ፓርቲ መካከለም ልዩነት አለ። አዴፓ እየተጋደለ ነው። በፓርቲ ደረጃ አንድ ላይ የሆነ አይደለም። አሁን በዛ ደረጃ እንኳን አንድ ያልሆነ ፓርቲ በዛ ደረጃ እንደ አማራ እንደ አዴፕ አማራ ብሔራዊ ዴሞክራቲክ ፓርቲ እንደ ኦሮሞ ዴሞክራቲክ ፓርቲ አንድ ያልሆነ ፓርቲ እነዚህ አራቱ ደግሞ ተመልሰው አንድ ይሆናሉ የሚለው አሁን ካለው ተጨባጭ ሁኔታ ሲታይ ይሄ የመደመሩ ፍልስፍና ተአምር ካልፈጠረ በስተቀር በምን እንደሚዋሃዱ አላቅም። አንድ እሱ ነው አሁን ባለው ተጨባጭ ሁኔታ። ሁለተኛ ከተዋሃዱ በኋላ እንዴት ነው የሚያስተዳድሩት? ምክንያቱም ማስተዳደር አለባቸው። አሁንም አስተዳዳሪዎች እነሱ ናቸው። እንዴት አድርገው ነው የሚያስተዳድሩት ከተዋሃዱት? ኤዲፒ ከሌለ የአማራ ክልልን ማስተዳደር ይቻላል ወይ? ኦዲፒ ከሌለ ከቲፒኤልኤፍ መጥቶ አወዳይ ላይ ሊያስተዳድር ነው ማለት ነው? እንደዛ ሊሆን ነው ማለት ነው? ከተግባር አንጻር ስታየው አስቸጋሪ ነው የሚሆነው። ምናልባት ይሄ መዋሃዱን ለጊዜው ይዘውት ከምርጫ በኋላ በአዲስ መልክ፣ ምክንያቱም አሁን ተመርጦ በስራ ላይ ያለው ኢህአዴግ ነው ሌላ ፓርቲ አይደለም። ምን ስም እንዳለው አላውቅም። ይሄ የኢትዮጵያ ብልጽግና ፓርቲ ነው የሚባል ወሬ ሰምቻለሁ። አዎ፣ በአማርኛ ኢትዮጵያ ብልጽግና ፓርቲ ነው። ኢትዮጵያ ብልጽግና ፓርቲ አልተወዳደረም። አዲስ ፓርቲ ነው ይሄ፣ ውህድ አይደለም። የሆነው ከተዋረ በኋላ አዲስ ፓርቲ ነው። አልተወዳደረም፣ አልተመረጠም፣ ለማስተዳደር መብት የለውም። ስለዚህ ያለ ጊዜው የተነሳ ጉዳይ ነው የሚመስለኝ በእኔ ጉዳይ። ይሄ ግን ቀድሞ ስነ ይሄንን ለመናገር ስነሳ እንዳልኩት ይሄ የግል ጉዳያቸው ነው። ከተመቻቸው ይዋሃዳሉ፣ ካልተመቻቸው ይተዋሉ። ነገር ግን እኛን በሚቸግር መልኩ ከሆነ የሚዋሃዱት በማስተዳደር ጉዳይ፣ በጋቨርነንስ ጉዳይ ላይ እና የተመረጠው ፓርቲ ኢህአዴግ ደግሞ ከስሞ ጠፍቶ ፕላትፎርም ነበረው አይደለም? ይሄን እናደርጋለን ብሎ ነው በ2015 የተመረጠው። ያንን ለህዝብ የሰጠውን ቃል ትቶ ለሌላ ነገር አድርጎ ከሆነ ለማስተዳደር መብትም የለውም። የማስተዳደር ፕራክቲካሊቲው አይደለም ቅድም ያልኩት፣ የህጋዊነትስ አለው ወይ ለማስተዳደር? ህገ መንግስታዊ ጥያቄን የሚያስነሳ ጉዳይ ነው። ያ እስከሆነ ድረስ ልንነጋገርበት እንችላለን። ከዛ በተረፈ የፖለቲካ ፓርቲ ጉዳይ የግል ጉዳይ ሆኖ ነው የሚታይ። እሺ፣ አመሰግናለሁ። እንግዲህ አሁን በጣም ሆት ሹ ሆኖ በእኛ ግር ፖለቲካ ኢህአዴግ የውህደት ጉዳይ ነው። ቅድም እንደተነሳው ኢህአዴግ ለመዋሃድ አቶ መለስ በህይወት በነበሩበት ሰዓትና የግንባሩ ሊቀመንበር በሆኑበት ሰዓትም ይነሳ ነበር የጥያቄና እንዲያውም ወደ ውህደት ያመራል የሚል ነበር። በርካቶቹም እንዲያውም ከለውጡ በኋላ ነው ስያሜያቸውን የቀየሩት። ኢቭን ህዋትን እንኳን ብንወስዳት እስካሁን ድረስ የትግራይ ህዝብ ነጻ አውጪ ግንባር ናት። ይህን ያክል ዘመን እንኳን አስቆጥረው። ስለዚህ በግንባር ደረጃ ደግሞ እነማን ናቸው ያሉት ስንል አራት ድርጅቶች ብቻ ነበሩ። አዴፓ፣ ኦዴፓ፣ ደህዴንና ህወሓት ናቸው። እነኚህ አራቱ ብቻ ነበሩ ባለፈው በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ነበሩት። ሌሎቹ አጋር እየተባሉ ነበር የሚገለጹት። አሁን ግን ወደ ውህደቱ ሲመጣ እነኚህ አጋሮቹም አጋርነታቸው ቀርቶ ወደ ውህድ ፓርቲ ነው የመጡት። መዋሃድ ጥሩ ነው፣ ጥንካሬ ነው የሚያጎላው።
የተዋሃዱ እንትኖች ጠንክረው ይወጣሉ። ኢዜማ የስምንት ፓርቲ ውህድ ነው። ውህድ ብቻ ሳይሆን ፓርቲዎቻቸውን አክስመው ከምርጫ ወርዳ ጀምሮ የተመሰረተ ፓርቲ ነው። በጣም በዚህ ባጭር ጊዜ ውስጥም በሰፊ ቦታዎችን ማዳረስ ይቻለው የሁሉም አቅም ተጠራቅሞ አንድ ላይ ስለመጣ ነው። በኢትዮጵያ ፖለቲካ ውስጥ እንደዚህ ጉልበት አፍርቶ መውጣት የሚቻለው በተናጠል በሚደረግ ትግል ሳይሆን በጋራ በሚደረግ ትግል ነው። ዘን ኢህአዴግ ቀደም እንደተባለው ይሄ የዚህ አሁን ያለው የ30 አመት ፖለቲካችን በዘርና በቋንቋ ላይ ቤዝድ የሆነ ስለሆነ ሁሉም ሰው የራሱን ያቀነቀነ ይወጣ ስለነበረ ባለፉት ዘመናት በየ ሁሉም እየወገኑ ሲባል እንደሚባለው ነበር ሊዩኒት ተፈጠረው። እንግዲህ አሁን ይሄ የኢህአዴግ እንትን ነው። ተዋህጀ አገር እመራለሁ ብሎ የሚል ከሆነ የራሱን ፕሮግራም ቀደም እንደተባለው መስመሩን አስተካክሎ ፍልስፍናውን አስተካክሎ ከራሱ መሪዎች ጋር ከራሱ አጋድሪቶች ጋር ከራሱ ግንባር ድርጅቶች ጋር ተዋይቶ የሚደርስበት እንትን ነው የሚሆነው። ተዋህደው ግን አገር መምራት በሚያስችል ቁመና ላይ የሚመጡ ከሆነ ሰየው ነው ምንለው። ጥሩ ነው ከግንባርነት ወደ ውድ ቀርበው አንድ ስያሜ ይዘው መንቀሳቀሳቸው ተገቢ ነው። ይሄ ባለፉት 30 አመታት በነበራቸው የአገር አመራር የገጠማቸውን መሰናክልና የተበላሹ ነገሮችን በሚገባ አይተው ይሆናል ድርጅታቸው ውስጥ እኛ የነሱም አባል ስላልነበርንም ስላይደለንም ወደፊትም ስለማንሆን። ስለዚህ በሚገባ አጥንተውት ወደዚህ ነገር ከመጡና ከተሳካላቸው ሌሎች ነገሮች በሚቀጥለው ምን ይሆናሉ የሚለው ነገር ግን ያው ከነሱ ፕሮግራምና እንትን ከነሱ የውደት ሐሳቦች ጋር ያያየን ነው። ቀድም የሚነሱ ሐሳቦች አሉ ላይግባቡ ይችላሉ። ድርጅቶች ውስጥ ያለው የቋንቋ መደባበልቅም አለ እርስ በርሳቸው። ይሄ ኮኖ ችግሩ የኢትዮጵያ ፖለቲካ ሁሌኛም የምናነሳው ሁልጊዜ ያ የተዘራው ክፉ ዘር በጣም ከባድ ነው እሱ ማስተካከል የሚሆነው። እነኚህ ሰዎች በጠረጴዛ ዙሪያ አገርን የሚወዱ ከሆነ ለዚህች አገርን እጣ ፈንታ ቀጣይነት እንዲኖር ለማድረግ ከሆነ ጠረጴዛ ዙሪያ ላይ ቁጭ ብሎ መወያየት ነው። ምን ማድረግ ነው ያለብን? ይሄ ጥግ ጽንፍ ተያይዞ መጓተቱ አደጋው የከፋ ነው የሚሆነው። ራሱን በደንብ ያላቆመ መንግስት አገርን መምራት ይቸግረዋል። ስለዚህ ይሄንን መሳሳብ አቁመው ወደ ጠረጴዛና ወደ ውይይት ገብተው የህዝቡንም ስሜት በሚገባ አድምጠው ይሄን መስመር ተከትለን ሄደን የቱጋ ብንደርስ ነው አገርን እናረጋጋው የሚለው ነገር ወደ ማሰብ አለባቸው ቆሞ። ከዚህ ውጪ ከህዋት ጋር የተነሳውም ነገር ተያይዟል። አሁን ላለመዋሃድ አንዱ እንትንም የህዋት እንትን አለ። ሶስቱ እንደው ፉሊ አልተስማሙም ብንልም ሶስቱ ውስጥ ያለው አይነት ስሜት ህዋት ጋር ላይኖር ይችላል። ኮምፕሊትሊ ሪአክት ማድረግ የውደቱን ሐሳብ በግልጽም በሚዲያ የተናገሩ ስለሆነ መጀመሪያ እኮ ከህዋት መሪዎች ነው እኮ የውደት ጉዳይ ተነስቶ የነበረው። ይሄንን በደንብ ማየት መቻል አለብን። እነሱ በነበሩበት ወቅት ላይ ወይም ጉልበት በነበራቸው ሰዓት ላይ ይሄንን ሐሳብ ያነሱ ነበር። ዛሬ ግን ወደዚህ ሐሳብ ሲመጣ ለምንድን ነው እሱም ይገፉት? ይሄ በደንብ በውል ማጤን አለብን። ስለዚህ ይሄ ነገር ይጥቅማሉ ይላል። አሁን እኮ ለድርጊቱ ለምንም አይደለም አገርን ለመምራት ይጥቅማሉ ይላል። እቺን ሀገር ወደ ሰላም ለመምራት ይጠቅማሉ፣ እቺን ሀገር ዲሞክራሲያዊ ለማድረግ ይጠቅማሉ። የሚጠቅም ከሆነ ነው እኮ። ስለዚህ ከዛ አንዳንድ ጊዜ ሐሳብን የመቀየሩ ጉዳይ ሊፈጠር ስለሚችል ይሄንን በጠረጴዛ ዙሪያ ሆነን መወያየት ነው። ለአብዛኛው ለአብላጫ ድምጽም ደግሞ መሸነፍ ተገቢ ነው የሚሆነው። አለዚያ እኔ አልዋሃድም ብሎ እንትን የሚከላከለው አካል ነገ እንግዲህ እኔ ነገ ህዋት የኢህአዴግ ተቃዋሚ ሆነ ለከኛ ተፎካካሪ እንደምንበለው ተፎካካሪ ሆነ ትቀርባለች ማለት ነው እኮ። እንደው ምናልባት ይቅርታ አቋረጥኩት። የፕሮፌሰር ዝቅኤል አንድ ስጋት እንዴት ተመለከቱት? ለሁለታችሁም ነው ማቀርበው። አሁን ይሄ ውህደት ልክ ነው፣ መብት ነው፣ ጥንካሬን ይጨምራል ወዘተ ተብሏል። እነዚህ ሁኔታዎች እንደተጠበቁ ሆኖ በሀገሪቱ ነባራዊ ሁኔታ ግን እንዴት ነው የሚካሄደው? ለምሳሌ እሳቸው የሰጡት አንድ ምሳሌ አለ። ህወሀት ከህወሀት መጡ አወዳይን ሊያስተዳድር ነው ወይ ምንድን ነው ይሄ ሳቤ የሚለው ራሱ ወይንም በሌላ መንገድ እንዲህ ወደ ሆነ ጥግ ስቤ አሁን ብረዳሄን ይሄ የብሔር ማንነትን አይጨፈልቅም ወይ የሚል አንድ ምናልባት ስጋት ቢነሳ እንዴት ይታያል ይሄ ነገር? ኦኬ እንግዲህ አሁን ይሄ የኢህአዴግ ፕሮግራም በዚህ በውህደት ውስጥ ያወጡትን እንትን አላ ጠልቀን ገብተን አናይም ፕሮግራማቸው ምን እንደሚመስል። ነገር ግን ይሄ አሁን አንዳንድ ሚዲያ ላይ የምናያቸው ወይም ሶሻል ሚዲያ ላይ የሚናፈሱ ነገሮች ኢህአዴግ የሚዋሃድ ከሆነ የትናንቱ አይነት አህዳዊ መንግስት ሊመለስ ነው፣ ቅድም ልክ ፕሮፌሰር እንዳቀረበው ከትግራይ ተነስቶ አወዳይን ሊያስተዳድር ነው ወይ የሚሉ ጥያቄዎች ይነሳሉ። ኖ እነኚህ ድርጊቶች በአንድ እንትን በአንድ ቁመና ውስጥ ከሆኑ በኋላ ሁሉም ሰው አካባቢው ላይ ባለው ቋንቋውን፣ ባህሉን፣ ወጉን፣ እምነቱን፣ ጂኦግራፊ አቀማመጡን በሚያውቅ ማህበረሰብ ነው እኮ የሚታደረው። ደርግ ወደ መውደቂያው መጨረሻ ላይ እኮ ይህንን እንትን መጠቀም ጀምሮ ነበረ።
ይሄን ሲስተም ተጠቅም ጀምሮ ነበር አካባቢው ላይ ያለው ማህበረሰብ ራሱ ማህበረሰቡን እንዲያስተዳድር ከአካባቢው ወጣው ሰው ነበር ሲሾም የነበረው ይደርግ መጨረሻ ሰዓት ላይ። ስለዚህ ምናልባት በዚህ ውስጥ ይሄን እንትኑን የሚቀይር ሳይሆን ነገር ግን የፓርቲው ሲያሜ ግንባር ከመለው አልፎ ውሁድ የሆነ ፓርቲው አንድ ሲያሜ ሆኖት ውሁድ በሆነ መልኩ ፓርቲው መንቀሳቀሱን ይሄን ተማምኖበት ሊሆን ይችላል። ይሄ ለወደፊቱ አገርን በአንድ ጥላ ስር ለማስተዳደር ምቹ ነው የሚል ነገር ሊፈጥር ይችላል። ይሄንን ገና ጀምረውታል። እንግዲህ ወደፊት ታክቲክ ቴክኒካል ቦኑስ ስራዎች ላይ እንዴት ነው ሱድ ተግባር ሲገቡ ቅድም ያነሳናቸው ችግሮች እንዴት ይፈታሉ ይሄን የጋራ ስምምነት የሚያደርጉበት ነው። ስለዚህ በአካባቢው ማህበረሰብ ይሄንን የዳኝነቱን ስርዓቱን ቋንቋውን ኦሮሚያ ላይ ስለተዋዱ የኦሮሚያ ክልል ስራ ቋንቋ ወደ ሌላ ወደ አማርኛ ይቀየራል ወደም አይደለም እኮ ጀስት ባለበት የስራ ሂደት ውስጥ ግን ፓርቲው አንድ ላይ ተዋህዶ ቀደም ሲሉ የነበሩ ስራ ላይ ያሉና ፖዚቲቭሊ ማህበረሰብ ተቀብሏቸው የህብረተሰቡን መብት ሳይጋፋ የያንዳንዱን ብሔረሰብ መብት ሳይጋፋ የሚደረጉት ተግባራት በዛው መልኩ መቀጠል የሚችሉበት ሁኔታ ይፈጠራል።